እነት ነው መካኒክ ነኝ እኔ ማሽንስት ነኝ ቶርኒስታ ነኝ ታሪከሽን አንዳንድ ቦታ ላይ ለማየት እንደሞከርኩት ከመካኒክነት ተነስተ ዛሬ ደግሞ ነብይነት ላይ ደርሷልና ማን ይመስከረኛል ጥሩ ውድ ስለነበርኩ ኃይለኛ ነበርሽ አዎ አዎ ተረጋጋጣ ምን አውቶማቲክ ጮቤ አግሬሰር አልጌም ብዙር ነኝ እቺ ልጅ መልካም ነገር ጥም ቢዛት ዙራለች ብዬ ብሎ ይላል እዛው ውስጥ ነው ይሄንን አገልግሎት እውነተኛውን ካሰተኛው እንዴት መለየት ይቻላል? እየመጠበጠን ያለው ሳስተኛ እንዴት ነው ወይስ የባህሪ ችግር ነው? የሚማሩት ትምህርት አለ በያምናለው ነው አንድ ሆነ ወጣ ያለ ትምህርት ያለ ይመስለኛል እኔ ቅርታ አድርግልኝ። ቀጥታሉ ሲፈረን የሚያገለግሉ ከአጋንንት መንፈስ ነው የሚተነብዩት እንዴት ነው ይሄ መንፈስ የገባባት? መስኮት በመስኮት ውስጥ እንደ ጨረር መጥቶ ሆዷን ሁሉ ቀዶ ውስጧ የሆነ ነገር እንደከተተ ምናምን ነው የምትናገረው መንፈስ ቅዱስን ከውስጧ አስወጣሽ ብለው ከሰውኛል እንዴ መንፈስ ቅዱስ ይወጣል? አዎ እንግዲህ እነሱ በምን እንደተረዱት ምን ደረሰሽ? መኪና ቴሌቪዥን ስለኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች ይህ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በመላው ዓለም ሆናችሁ የምትከታተሉት ኒቆዲሞስ ሾው ሳምንታዊ ፕሮግራሜ ነው አዘጋጅና አቅራቢዋ ትግስት እጅጉ ነኝ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ የተወደዳችሁ ተመልካቾች ዛሬ ይዤላችሁ የመጣሁት እንግዳ እጅግ የተወደደች የእግዚአብሔር ሴት እግዚአብሔር በዘመናችን ያስነሳት ነብይት ሐና ቸኮልን ነው ከሷ ጋር ቆይታ አደርጋለሁኝ መታነጽ ይሆንልናል ጥበብ እንካፈላለን ብያምናለሁ ነብይት እንኳን ደህና መጣሽ እንኳን ደህና ቆይሽኝ እዚህ ብዙ ጊዜ ባስብም ብዙ ጊዜ ባቀድም ግን በእግዚአብሔር ፕሮግራም ዛሬ ተገናኝተናል አዎ አሜን እግዚአብሔር ይክበር እግዚአብሔር ሐሳብ እንግዲህ የሆነበት ቀን ዛሬ ነው ማለት ነው አሜን ጌታ ይተባረክ እንግዳይ ሆነሽ ስለመጣሽ በኒቆዲሞስ ሾው መስከረነትሽን ህይወትሽን ውስጥሽ ያለውን ነገር ልታካፊን ስለመጣሽ እግዚአብሔርንም አንቺንም እጅግ አድርጌ አመሰግናለሁ አሜን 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 ጌታ ይባረክ እኔ ማመሰግናለሁ ስለጠራሽ ስለጋብሽ እግዚአብሔር ዘመንሽን ይባርክ ተባረክ አመሰግናለሁ አሜን ነብይት ሐና ቸኮል ማናት ታሪከሽን አንዳንድ ቦታ ላይ ለማየት እንደሞከርኩት ከመካኒክነት ተነስተ ዛሬ ደግሞ ነብይነት ላይ ደርሷልና አካሄዱ እንዴት ይመስል ነበር ጌታ እንዴት አገኘሽ እንዴት ስላገልግሎት ጠራሽ እንዴት አሁን ወዳለሽበት አቅጣጫ መራሽ እውነት ነው መካኒክ ነኝ እኔ ማሽንስት ነኝ ቶርኒስታ ነኝ ሳሊኒ የሚባል ድርጅት ዙብሊን የተለያዩ ድርጅቶች ውስጥ ሰርቻለሁኝ እዚህም ሀገር ካሊፋ የሚባሉ ሰውዬ ጋር ሳቸው ናቸው ከጅማ ያመጡኝ እዚህ ምድር ላይ በብዙ ሰርቻለሁ ማለት ነው አዲስ አበባ ማለት ነው እንግዲህ ከዛ በዚህ መካከል ነው ጌታን ሲአርቢሲ የሚባል ድርጅት ውስጥ እየሰራ ወደ አዋሽ ካለም ገና ትንሽ ወደዛ ሄደት ወደ አለበት አካባቢ ላይ እዛ ስራ ሆኜ ነው እንግዲህ ካምቡስት ጌታ ኢየሱስ ክርስቶስ ወደ ራሴ ወዳለሁበት ክፍል የመጣው ማለት ነው እኔ ሰው ሰምኮኝ ሳይሆን ጌታ ራሱ ወደ እኔ መጥቶ ነው እኔ ወደ ጌታ የመጣሁት ፊት ለፊት በራእይ ነው ጌታን ያየሽው አዎ በራእይ ነው ያለሁበት ክፍል ውስጥ ለሴቶች ያው ለብቻ ነው የሚሰጠው ቤት ሚንስ ቤት እጄ ከሚንስ ቤት ምግብ በልቼ ምናም ብዬ ያው ቢራ ምናም ይዘሽ ተመጫልሽ ወደ ስራው ስለሚያደክመን ያንን ይዤ መጥቼ ነው እንግዲህ ቤት ውስጥ ተንበርክኬ ትንሽ ዝም ብዬ ተንበርክኬ ጸልያለሁ ምን ማና ምን ማን እንደሚያስተምረኝ ማለት ያው እግዚአብሔር ሐሳብ ስለነበረ ጌታን ታቂ ነበር እንዴት ለመጸለይ ተነሳሳሽ አዎ ምንድነው ጌታን ወንድሞቼ ጌታን ያውቃሉ እነሱን ይያልኩ አንዳንዴ ዝም ብዬ ውጪ ቁጭ ላለው ዛ ጅማ ያያለን ማለት ነው ሰኮሩ የምትባል ከተማ ውስጥ ውጪ ቁጭ ይያልኩ ያያለው ሰማለው ግን በሳጫለው ማለት ኢየሱስ ክርስቶስ እንደዚህ ያለ ስለሚሉ እየቀለዱበት ነው ይመስለኝ እኔ እና ለምን እንደዚህ ይቀልዳሉ ብዬ እናደዳለው እና ጥያቄ ጠይቃለው ግን ብዙ ሃይማኖት ስላለ የት ነው ያለው ጌታ የት ነው ያለው የሚል ጥያቄ ጠይቃለው የውጣትነት ሰዓት ነው የሩጫ እድሜ ነው እና ስለዚህ በዛ ውስጥ ነው እንግዲህ እግዚአብሔር የልብሽን መሻት ነው ጌታ የሚፈልገው ብዬ ነው ማምነው አሁን ወኝ ሳስበው ስለዚህ ጌታ ቀጥታ ወደዛ ክፍል ውስጥ ነው የመጣው ወንድሞችሽ ይመሰክሩልሽ ነበር አይፈሩኛል አይመሰክሩ ታናናሾች ስለሆኑ በፍጹም አይነግሩኝም እንደውም ትልቁ የኔን ተከታይ ልክ ጌታን አግኝቶ የመጣ ጊዜ መተው ነገሩኝ
نا وندمشي بنتي هنا ندزي هنا علونيا وزام سرابيت مالت كذا بقى يونس توتا ستشون بل أنت ألقت بقى يعني لمن ده يسوس هير كوي أو نيجي ساسو بقول ميجر من يالجن كذا بقى بندزي نونجي ما نمي مسكرني يل ما نمي مسكرني على طول وبدس لنا بركو هاي لين يانا برش أو أو يترى قعدت من أوتوماتيك شو بيه غريسر على جيم زورني لازم ما نمي صوني قامت تو يسوس هيرنا لا يلونيم ترو يا بدسه وين بقى هایلین نت دزینو بیه لگال تو آمار چلو هایلین نت یا وی کاتلات چلو هنر دزینو برخیده تو لذیگن بگذاریم بازیوست ماکل فلگون نبر یه اسرائیل املاک یه تنهایی میلون تیاکه تیک نبر انگری بازینو یم گیتاو جنیم تاویام نالو و مت آبت کن که مت آبت و حالا سوم تونی ندمیوستی سوال لبته بودن دمی سایوی نگروی نیتله یعنی نه کجا و حالا انگری با ماکستی مثل اینجا and ya wendem mat and wendem mat ana yaw bizu saw abdalich bilawal ingidi badena ager berqollefesh kefach kefach ani qohallo kefach silu alkaftum iyalku sile nebere keft no berun anta kefetu selamin ya badku aynet argaw nebere yasabut selezi sira magbat alchilim na lijun endemilikli saw nega imetal ani udallhubet yustishal bilo sile negerey yanen neger lifatsam gid sile hone liju metana يا وجبا ديت نهاني سلي دهناني يهون تشرش نيدال سلي هاي نيك أميس يلني يوم مال كتوم لبسو ني سوري بتشان ما كونا سلي يلني من شال سلو تشكر إللم زنبلش نيدال ناتين شو نش تنشي شرب نعكر نبرة تسوان زنبيان قتيلين دزيا سري تقتل كت سون نابران هيدن الزابي تكسياني زوني دهن السجا جبان يا وندموشي ميرغوتن سلام ماك قوم بسالكم على سنو عندك جباو كذا هو على نوعي سو يوكمو سلام إبراهيم نسلا سارة يسوع كارلوفو مدرك لاي كنا بيساي بتشاي هون هجمة تون دزي أستوني هرودلة كنا بيساي يا وطلان تناني قايمة تاون جيتا كسو يوكونا يوم غدي كذا يروت كون هير كون زعاق ودك وسرين يالكو غدي بزيمر كده جيتا متامالتنا كذا ولا من ميلا من ميلا من مورجرايلا ودك إنيل بق كذا زي جمرو مالتنا ወደ ጌታ ከመጣ በኋላ ብዙ ሆነ ፈተና ማትናገሪው ፈተና ይገጥምሻል ብዙ በህይወትሽ ያልፋል ከዛ በኋላ እንግዲህ እግዚአብሔር ወደ አለልኝ ቦታ ለመድረስ ስራዬን እየሰራሁ ነው እዚህ ሀገር ቀጥታ መጣሁኝ ከዛ መካኒስቶች ጋር አብሬ ሆንኩኝ እነሱ ጋር አብሬ መማር ጀመርኩና በዚህ መካከል ዝማሪ መቀበል ጀመርኩ ማለት ጋራጅ መሰራበት መስራ ቤት በግርሽ ትንሽ ተጃልሽ እዚህ በኋላ ማትቃልቲ በዛፎች አሉ በዛ ውስጥ ነው ማልፈው አንድ ነብይ ያለች መካነ ኢየሱስ ሁሌ በዛፍ ስር የምትሄድህት አለች መዝሙር የምትቀበልህት አለች ምናምን ትብላት እናገራለች ሁሌ ማንንም አያውቅም ግን እኔ ነኝ ያው እኔ ራሴን ስለማቀው ማለት ነው በጣም ጌታ ይናገረኝ ነበር ድምጽ ያሰማኛል ይገርመኛል አምላክ ማለት እንደዚህ ነው ብዬ ይገርመኛል መናገሩ ይገርመኛል አዎ መናገሩ ይገርመኛል ከዛ ደግሞ አንዴ ከሰማሁት መዝሙሩ ከልቤ አይጠፋም ማለት ነው እና ለኔ ይሄ ነገር በጣም ግራ ይገባኝ نازماري ندم قبلهم ياو ليوچو ابروني يالو تماوقو سلازي مزمر على باتانا كانيا غار كواير مقوم على بات اندي مون على بات قالو معناتنا سيلو ياو فتنا تفتن تبعله تمرت بيت زفن اند زفن يادرغوي نبر استماريوچنا قومي بتام زفنا لي كاسيت زفن بدمبر مزفنو زفاين تونالچ بلاو نمي طبقوت ياو بيت سبوچي نبرو معناتنا የእግዚአብሔር ሐሳብ ነው እንግዲህ የሚሆነው መካኒክ ሆኜ ሲያገኙ ራሱ ግራ ገብቷቸዋል ከዛ ደግሞ አልፎ እንደዚህ ሲሆን በጣም ግራ ይገባቸው ሁሉም ቤተሰብ ማለት ነው ከዛ በኋላ በቃ የሊሊን መዝሙር ጸለማይን ይያብራ የሚለውን መዝሙር እሱን መዝሙር ዘመርኩ በጣም ደስ የሚል ነበር ሁሉም ደስ አላቸው አንቺ ማድሩ ራሱ ዘመሪ ቆይተሽ ነው እናም ይያሉ እንደውም ቀለዱ ማለት ነው በዛ መልኩ መዝሙሩን ያው ከመካኒሱስ ጀምሮ በደንብ አጠናሁት የራሴን የተሰጠኝን አወደ 14 የሚሆን መዝሙር ጻፍኩ ማለት ነው ከዛ በኋላ እንግዲህ ስራዬን ስቀይር ወደ ዓለም ገና ወደ ላፍቶስ መጣ ቀጥታ ሰላም ወንጌል ቤተክርስቲያን ተቀላቀልኩ ማለት ነው ሰላም ወንጌል አብሬም ሆንኩ መሆን ጀመርኩ ካሴቱን እየሰራሁት ያሳተምኩት አፋርኛም አለ ሁለት አፋርኛ መዝሙር አለ እዛ ነው ሰላም ወንጌል ሰላም ወንጌል ሆነ ሰላም ወንጌል ነው ረጅም ጊዜ ቆየው ሰላም ወንጌል ነው እግዚአብሔር እንግዲህ በዛ አሳደገኝ ስራ እየሰራው ነው እኔ ማገለግለው የነበረው ስራ እየሰራ
በነብይነት አገልግሎትም እግዚአብሔር ያስነሳሽ እንግዲህ ሰላም ወንጌል በነበረሽ ቆይታ ነው። አዎ ሰላም ወንጌል ነው ማየት በቃ እንደዚህ ቁጭ ብዬ አንዳንዴ ማጣቂው ነገር ሲሆን ለሰው የሆነ ግራም ያጋባ ነው የሚሆነው ስለምፈራ እንዴ ምንድነው ይሄ ነገር እያልኩ ነገሩን ሲጀምረኝ ግን ጅምሩ እዛው መካነ ኢየሱስ ነው። መካነ ኢየሱስ መድረክ ላይ አንዳንድ ነገሮች አይ ነበር ከዚህ በፊት ስለተናገርኩት ብዬ ነው ያየሁት ነገር ልክ የጀለ ለቄሱ ለወንጌላውያን ለሱ ነገርኩት እንደዚህ እንደዚህ ነገር እያየሁ ነው ምን እንደሆነ አላቅም ግን ይሄ ነገር ከዛሱ በጣም ደንግጦ ያንን ጸሎት ጸልየው ምን ብለው ይሄ ነገር ምንድነው ብለው ጸልየው አውራይ እንደሆነ እነሱ ገብቷቸዋል። እኔ ገና ስለሆንኩኝ እኔ ቶሎ እንጂ ነሽ ማለት አልፈለጉም እንትኑን ገድበው ያዙት። ጥሩ ለኛ አሁን ጥሩ ነው ለኔ አሁን በጣም ጥሩ ነው እንኳን አደረጉት ይያስባል። ቶሎ አለመውጣቱ አው ከዛ በኋላ እንግዲህ ያ ቆይታ ይመስለኛል ያደገው ወስጥ አድጎ እዚ ደሞ ስመጣው ዝማሪው እዚው ተሰራ እንደገና ቦታ ሰጥተውናል። ፓስተር ታሪኩን በዚያ ጋጣሚ አመሰግነዋለሁ። በጣም ብዙዎቻችን እንድንያያዝ ነው ያደረገው እንድንበረታታ እስበርሳችን እንድንቆም በብዙ ረድቶናልና እዛ ነው እንግዲህ እየሰራው እይታውን ማየት ጀምሩ። ያሉለዱ ሰዎችን እንደዚህ ሳያቸው በቃ ደማህፃን አከባቢ ያለ ነገር እንደዚህ ማየት ጀመርኩ ማለት ነው። ያ ልጅ እንደሌላቸው ያቃሉ ማለት ነው። እና ለምሴ መጨነቅ ጀመረች። እግዚአብሔር ሆይ ምንድነው እንደዚህ አይነት ነገር? ምክንያቱም ሌላ ሰው መጥቶ አይነግረኝም እንደዚህ አየን ብሎ የሚነግረኝ የለም። አለመርኩትም ያስተማረኝ ሰው የለም ምንድነው ይሄ ነገር? እያልኩ ያው ትንሽ ጊዜ ተናደረኩ። የሆነውን ግን የሚሆነው ነገር ለጻሊ ከቆምኩኝ ያው ቆሜ በጣም ነው መጸልየው ሰውስ ከሚገርሙ ማለት ነው። ከዚህ ሌላ ሀገር የሚሉትን አሁን ነገ ጠዋት በዚህ ታት ሄዳለ እንዲትሆናለ የሚያገኘ ከካሊ እንደዚህ አይነት ሰው ይቀበላል እንደዚህ ነው በቃ መልክቶችን መቀበል ጀመር። አዎ በቀጥታ ደግሞ ስቆም ነው ነገሩ የሚጀምረው። ልክ እኔ መቆም ስጀምር እንዴት እንደሚፈልቅ እኔ አላውቅም። ልክ ተናግሬ ስጨርሰው ብቻ ራሴን አውቃለሁ ማለት ነው። እና በእንደዚህ ሰላም ወንጌል አገልግሎቱን ጀመርኩ ማለት ነው። የህይወት ለውጡስ ምን ይመስል ነበረ? አሁን አንድ ቦታ ላይ ምስክርነትሽን ስሰማ በቃ አንድ ሰው ወደ ሰሜን ይሄድ ከነበረ ልክ ወዲያው ዘወር ብሎ ወደ ደቡብ እንደሚሄድ ኢሚዲየትሊ ህይወትሽ እንደዛ እንደተለወጠ ራዲካል የሆነ ለውጥ በህይወትሽ ላይ ወዲያውኑ እንደመጣ ነው ስትናገር የሰማሁትና ከዛ በፊት የነበረሽ የህይወት አካሄድ ምን ይመስል ነበረ? ወዲያውኑ የመጣውስ ለውጥ እንዴት ነበረ የተከናወነው? ሰዎችስ ምን ነበር የሰጡት ምላሽ? አዎ ያው በፊት በአለም ስትሆኚ የአለም ህይወት ነው የሚኖርሽ የብደት ኑሮ ነው የሚኖርሽ። ያንን ኑሮ እኔ ልክ ጌታን ልክ ሳገኝ ጌታ መጥቶ ወደ እኔ ከመጣ ቀን ጀምሮ ወዲያ ሁሉም ነገር እርግፍ ብሎ ከላይ ላይ ቀረ። መቃም አለ፣ መጠጣት አለ፣ እንግዲህ ድብድብ አለ፣ ብዙ እርምጃዎችን ትራመጃለሽ። በዛ ውስጥ ግን እግዚአብሔር ወዲያ ወደ እኔ ከመጣ በኋላ ወደ ኋላ እንዲህ ዞር ብዬ እንኳን አላየሁትም ማለት ነው። ተመልሼ በመቅስፈት እንደው ቅይር ያለ ሰው ታውቂያለሽ፣ እንደሱ ነው የሆንኩት እኔ። ከዛ በኋላ ማፈር ጀመርኩ። ጫት ይዘው ለሚሄዱት እንደዚህ ለሚሆኑት ልጆች ለነሱ እኔ ማፈር ጀመርኩ ማለት ነው። እንዴት ለካስ እንዲነበርኩ ብዬ ለራሴ እስከሚገርመኝ ድረስ ነው የሆነው ነገሩ። ደግሞ እኔ የጨከነ ሰው እንደሆን አደረገኝ ማለት ደስ ያለኝ እኔ ጌታን በሁሉ ነገር እንደጨክን ነው እግዚአብሔር ያደረገው። እና ከዚህ የተነሳ ደግሞ የበረታሁኝ መጣሁ ማለት ነው የሚመስለኝ። እግዚአብሔር ነው ሰውን የሚያበረታው። በእርግጥ የሚያስለምድሽም ጾም ጸሎት የሚያስለምድሽ ጌታ ነው። በብዙ እኔ በጾም ጸሎት ጌታን ፈልጋለሁ። በብዙ ማለት ነው የረዳኝ ጌታ። ስራዬን ሳላቆም ረጅም ጊዜ እንዳድግ አደረገኝ። ከዛ በኋላ ስራውን አቆም የሚል ድምፅ ሲመጣ አይ እኔ የችግር አገልግሎት ማገልገል አልፈልግም ነው በቃ ወዲያው ነው ያልኩትን። እኔ እንደዚህ አይነት ችግር ውስጥ መግባት አልፈልግም፣ ስለዚህ ስራዬን አላቆምም ብዬ ከጌታ ጋር ያው ብዙ ጦርነት ውስጥ ገባሁ። እምቢ ባልሽ ቁጥር ያው የሆነ ጭንቅ ይበዛብሻል፣ አለመታዘዝ። ከዛ በኋላ ነው እንግዲህ ጌታ እርባታ አንድ ክፍት አድርጎ ነው ወደ አገልግሎቱ ያመጣኝ ማለት ነው። ስራዬን የማቆምበትን መንገድ በቃ የዶሮ እርባታ እንዳደረግ የአሳ እርባታ እንድሰራ ሆንኩ ማለት በራሴ ጊዜ ተነስቼ። ከዛ ያንን እርባታ ላይ ሲሆን ገንዘቡ ትንሽ ደህና ብር ሲሆን ጊዜ አይሄማ ብዙ ሰው እያስተዳደርኩ አገለግለዋለሁ ብዬ ቀጥታ ሄጄ መልቀቂያ አስገባኋለም ገና መሰራበት ማለት ነው። በወሩ ነው እንግዲህ ዶሮቹ ሁሉ መተው ግዙኝ ብዬ ደብረ ዘይት ጭኜ 200 ምናምን ዶሮች አምጥቼ ግዙኝ ስል እምቢ አሉ። እዛው ፍሪጅ ውስጥ ይቀመጥ ተባለ፣ ቁጭ አለ። በማግስቱ ስንሄድ ሳይሰኩት ቀርተው ገምቶ ጠበቀን አሉ። ያው ክርስቲያኖች አብረውኝ የደከሙ በዚሁ አጋጣሚ እነሱንም እግዚአብሔር ይባርክላለሁ። ከዛ በኋላ በቃ የተቀረችውን ለቃቅምን
مكينة وسط جنان سلمت عندهم فقاعد يبالغ سو يو مكينة وانا يازو وندم ماشين عندزي فيتون بعطوتو إيش اللي جمال كام نعكر إذا تم بزاد زورالج بيجي بلو إلى زاوستونو هنا قرا عقبتوت بكاني دمو من دونو بتشوم يورا ولا لا كاسوس بني تنادون عندنا كرني ياوني تكفالج بلو فرتونو بندزي ملك زامير بود بيلشون بجدك ملو لملو راجل قلوت كباش بندزي متعطل وراجل قلوت كمتعش بحالا عندي تنو عقل قلوتش عندزي وده سويتش لما درسو مكنياتي هونوت عقد أنا وش مني مسلونا برا سويتش بتشس فريسي أو نو وده أنتي مش سابوتنا بوان نت بنزي جزيات جزابي هرب عقل قلوتي بعد رجعونا جر نو سويتش وده عقل قلوتي لسابو يشالو تنتهيش وعقد أنا وش مني برا النزي عقد أنا وش سلام كيري عقل قلكو لكني مسألة سجمر سويتش يا يالو لدو يول دالو يتهمم وده كالجا شولا بتجيبلو هيدالو مالتنا سلزي سوو من مال جمر أنا نبيجي نشالو እንጂኔ ራሴ ነብይኝ ብዬ ሾም ይማላቀም ብዬ ማላቀም ስካሁን ማለት ነው እግዚአብሔር ህዝቡን ምን እንድል አደረገው ነብይን ቻናሉ ሰዎች ለጀንጀኝ ጸልያለሁ ሰዎች ይፈወሳሉ ይድናሉ ያ ደግሞ አንዳንድ ያ እኔ ገብቼ ነኝ ወቆም እንድነው ብዬ አለቅሳለሁ እኔ አረ ጌታ ሆይ ሰውንም ራሴን ምጂ እንዳልሞት ብዬ በጣም በእግዚአብሔር ፊት አለቅሳለሁ ይሄ ነገር ምንድነው ብዬ ስለዚህ እንደዚህ ብዬ እየጸለይኩ ስለነበረ ያ ህዝቡ ውስጥ እንድገባ አደረገ እና ነብይ ያለች ሰላም ወንጌል ነብይ ያለች ያሉ የተወራሩ ይመስለኛል ያ ወደ ውጭው ዓለም ስልክ መስጠት ተጀመረ ማለት ነው ከውጭ ሀገር ሰው ይደውልኛል ህዝቡን አገለግላለሁ እግዚአብሔር ይመስገን ያም የፈራሁት ነገር አልደረሰም እግዚአብሔር ይረዳኝ ማለት ነው ያው ብዙዎች እግዚአብሔር የተበተነ ትዳር ልጆቻቸው ያበዱ ራሳቸው ተስፋ ይቆረጡ ብዙዎችን እግዚአብሔር አጽናቷል ማለት ከዚህ ተነሳ ይመስለኛል የነቢያት አገልግሎት ያው አስፈላጊነቱን መቼስ የቤተክርስቲያን ሀብት መሆኑን የወንጌል ደጅ ከፋች መሆኑን መጽሐፍ ቅዱስም ይናገራል እኛም ደግሞ በዘመናችንም አይተናል ነቢያት በሚያገለግሉበት የእግዚአብሔር ህልውና የእግዚአብሔር መኖር እግዚአብሔር መናገሩ እግዚአብሔር ሰዎችን መንካቱ መፈወሱ የሚገለጥበት ስፍራ ላይ ብዙ አዳዲስ ሰዎች መጥተው ወንጌል ይመስማትና ጌታን የመቀበል ከዘላለም ሞት የማምለጥ እድል አላቸው። ስለዚህ የነቢያት አገልግሎት በጣም አስፈላጊ አገልግሎት ነው። መሳኑ ያህል ደግሞ ተግዳሮት ያለበት አገልግሎት እንደሆነ አንቺም ታውቂያለሽ ሁላችንም በቤተክርስቲያን ውስጥ ያለንም በአለምም ያሉትም ዘንድሮ የሚያውቁት የሚያስተውሉት ነገር ሆኗል። ምክንያቱም አገልግሎቱ እንደ ተወዳጅነቱ የዛሉ ያህል ለነቀፋ ደግሞ በጣም የተጋለጠበት ዘመን ላይ እንገኛለን እውነተኛውን ከሐሰተኛው ለመለየት በጣም የተቸገርንበት ሐሰተኛ ነው ወይስ ሐሰተኛ የሚባል ነብይ የለም ተሳስቶ ነው እንደዚህ የሚያደርገው ወይስ የባህሪ ችግር ነው ያለበት ጸጋው ቀድሞውንም ሳይሰጠው እንደተሰጠው ያስመሰለ ነው ምናቀው ነገር የለም አብዛኛውን ጊዜ ችግሮች ተፈጥረው ብቻ በችግሩ ቤተክርስቲያን ስትነቀፍ ስትቆሰል ነው አብረንኛም سنናፈር አንገታችንን سنደፋ የምንገኘው ግን ይሄንን አገልግሎት እውነተኛውን ከሐሰተኛው እንዴት መለየት ይቻላል እየበጠበጠን ያለው ሐሰተኛ ትንቢት ነው ወይስ የባህሪ ችግር ነው አንደኛ ሰዎች የመጀመሪያው ተጠርተው ከሆነ ከናትሽ ማህፀን ነው የምትለየው ለዚህ ፕሮግራም እግዚአብሔር ሲለይሽ ከናታችን ማህፀን ሳንፈጠር ገና ነው የሚለየን ያው ለመጠራቱም ወደ ጌታም ለመምጣት ማለት ነው አያይዞ ለአገልግሎት እግዚአብሔር ለጸጋ ስጦታ ሲያዘጋጅሽ እግዚአብሔር ለህዝቡ በረከት ለቤተክርስቲያንም ስጦታ አድርጎ ነው ስለዚህ ሰዎች አንዳንዶቹ ስጦታው ሳይሰጣቸው በልምድ አይተውሽ የሚማሩት ትምህርት አለ ብያምናለሁ እኔ አንድ የሆነ ወጣ ያለ ትምህርት ያለ ይመስለኛል እኔ ይቅርታ አድርጊልኝ ሁነትም ያገለግሉት ሰዎች የሆነ ገንዘብ ሲያገኙ የሆነ ነገር ሲያገኙ ለምን እኔ ሳልቀጥለውም ብለው እንዲያስቡ የሚያደርጋቸው ክፉ ሐሳብ አለ ያ ሐሳብ በውስጣቸው ያድግና እንዳገልግሎት ሲቆጥሩት ያው ይረዳቸዋል እዚህ ዓለም ገዢ በሩን ይከፍታል በደንብ አድርጎ ማለት ነው እንደገና ደግሞ ጸጋው ተሰጥቷቸው በቀድሚያ በጸጋው ህዝቡን ያገለግሉታል ህይወታቸው ግን ዜሮ ይሆናል ማለት ነው ህይወታቸው በቃ ምንም ማለት ማትችው ደረጃ ላይ ትረሽ እነት የክርስቶስን ጸጋ በላጨው ታያለሽ ህይወታቸው ጋር ስትመጪ ግን ዜሮ ይሆናል ያ ደግሞ ሁለተኛ ደረጃ ሰጥዋለሁ ይሄንን ደግሞ ማለት ነው ሶስተኛው ደግሞ ቀጥታ ሉሲፈርን የሚያገለግሉ አሉ ማለት ነው እሱ በቀጥታ ደምጽ እየሰጣቸው ማን ይያሉ
እግዚአብሔር ይያሉ ጌታ ነው ይያሉ የሚያገለግሉ ቀጥታ ድምጽ የሚሰሙ ሰዎች አሉ። አይሽ ስለዚህ እንደዚህ አይነት ሰው ነው አጋጥሞሽ ያቃል አገልግሎትሽ? አዎ አጋ በጀነጽ አውጣሉ በጣም ብዙ። ዋው አገልጋይ ናቸው ተብሎ? አዎ አገልጋዮች። አዎ አገልግሎት ላይ የተቀመጡ ሰዎች እኔም እነሱም እስከምናፈር ይደረስንበት ታላላቅ አገልጋይ የሆኑ ሰዎች አሳልፎ እግዚአብሔር ሰጥቶኛል እነሱንም ጌታ ፈውዟል። ከዛ ለህዝባቸው በረከት ሆኗል። አሁን ጥሩ ሂደት ላይ ይሄዱ ያሉ ሰዎች አሉ። ምክንያቱም ይሄ ደግሞ ምንድነው መሰለሽ ቶሎ አውቀሽው ቶሎ ስትነቂበት ጥላትን ታዋርጃለሽ። ከዛ በኋላ እግዚአብሔር በሰጠሽ እነት ጸጋ ላይ ትቆሚያለሽ ማለት ነው። ካልተሰጠሽም ደግሞ የተሰጠሽን ወደ ተሰጠሽ ትሄጃለሽ ማለት ነው። እግዚአብሔርንም አጥተሽ ህዝቡንም አጥተሽ ራስሽ ሞተሽ ከመሆን እንዴ እግዚአብሔርን አክብረሽ በዘበንሽ ህዝቡ ቀርቶ ጌታን አክብረሽ ማለፍ ይሻላል እኮ እነት እንዴ ስንት ነገር እናበላሻለን። አንድ ጊዜ ማአት ህዝብ ለምናበላሻለን አንዳንዴ እንደዚህ ብለውን ተብሎና ተብሎ ሆነልን ይላሉ። ያንን ተሰማያልሽ ደግሞ ተብሎ አልሆነም የሚልሽንም ተሰማያልሽ። እግዚአብሔር አይልም ይላል አይሰራም ይሰራል። ግን አሁን ሰዎች ጸጋውን መለየት አልቻሉም የሰውየውንም ነገር ወይ ሴትዮዋን ነገር መለየት አልቻሉም። ሁሉንም አንድ ላይ ያደባለቅን ስለሆነ ምን ሄደው ቤተክርስቲያንም ህዝቡም አንድ ላይ ተጎዳ ማለት ነው። ቢያንስ እኛ ገበናን የመሸፈን አቅም ነው ያለን እንጂ የማጋለጥ እንደዚህ እንዲሁን አደባባይ ላይ ነገሮችን ማውጣት ከዚህ አይነት ነቢያቶች ይጠበቃል ብዬ ከመልካም ነቢያቶች ይጠበቃል ብዬ አላስብም። እውነተኛ ነቢያቶችን ደግሞ ስንመለከታቸው ህይወታቸውን ለሰው ይሰጣሉ። እነሱ ሳይበሉ ሌሎችም ሳይበላሉ። እንደነዚህ አይነት ሰዎች ደግሞ የሚሰማቸው የለም። የሚሰማቸው አዎ አሁን ቅዱሳኑ ጋር እንብትመጪ እኔ ሁለቱም ወደዚህም ሁለቱም አበላሽተዋል ብዬ ነው የማምነው። ምክንያቱም ወደ ክርስቲያኖቹ ህዝብ ጋር ስትመጪ በእንደዚህ አገልግሎት አንገታቸውን ደፍተው የእውነት የክርስቶስን ሰምተው የሚያገለግሉትን የሚደግፍ ሰው አታገኝም። አብሯቸው የሚቆም ሰው አታገኝም። እንደዚህ ያው ተጽሳሃል ይሄዳል ፈርጣሃል ተነስተሃል ተከፍቷል እንደዚህ ተብሎ የሚነገራቸው ጋር ደግሞ ያላቸውን ለምን 10 ብር አይኖራቸውም እሱኑ አራክፈው ወደ ቤታቸው በእግራቸው የሚሄዱ ሰዎች ገጥመውኛል። እኔ ማስቆምም መቆምም ያልቻልንበት ይሄ ሁሉ ነቀፌታም እንዲመጣ የሆነበት ትልቁ ችግር ሰዎች እውነትን ማወቅ ስላልቻሉ እንዴ። አንዳንዴ እኮ ዝም ብለሽ ቁጭ ስትይ ሪጀክት የሚያደርግ ነገር አለሽ ውስጥሽ የተቀመጠ ጸጋ አለ እውነተኛው ነገር ያንን እንኳን የሚያዳምጥ ህዝብ ነው የሌለው። ከዚህ የተነሳ ነው የሁሉ የምታዩ ዝብርቅርቅ ያለ ነገር የተፈጠረው ከዚህ የተነሳ ነው ብዬ ነው እንደኔ የማምነው ማለት ነው። አንዳንድ ጊዜ ግራ የሚያጋባ ነገር ነው ያለው በአጋንንት መንፈስ ነው የሚተነብዩት የሚለውን ነገር ለመቀበልም የሚቸገሩ ሰዎች አሉ። ግን ደግሞ አጋንንትም የትላንትና ነገር ከዚህ ነው የመጣሽው እንደዚህ ነው የሆንሽው ይሄን ነው የበላሽው ብሎ መናገር እንደሚችል ደግሞ ብዙዎቻችን የምናቀው ነገር ነው። ስለዚህ ሰዎች የሚናገሩትን ነገር በአጋንንት መንፈስ ላለመናገራቸው ሰው እንዳልሽው በውስጡ ያለውን የእግዚአብሔር መንፈስ ምሪት የእግዚአብሔርን መንፈስ ድምጽ ያዳመጠ ይቀበለዋል ወይንስ ይቃወማል ውስጥ ያለው ነገር የሚለውን እስካላስተዋለ ድረስ ለመለየት በጣም አስቸጋሪ ነው የሚሆነው። አይተነብዩም ለማለትም እንቸገራለን። ምክንያቱም እኔ የዛሬ 2 አመት ነበር ካንቺ ጋር እንደዚህ ቃለ መጠይቅ አደርጋለሁ በያሰብኩት አጋጣሚ ሳንገናኝ ቀረን። አንድ ምስክርነት ሰምቼ ነው ካንቺም አይደለም የሰማሁት አገልግሎትሽን ከተጠቀሙ ሰዎች ስዊዘርላንድ ከሚኖሩ እህትማማቾች ነው ያንቺን ምስክርነት የሰማሁት። ነብይ ነኝ የሚል ሰው እጅ ጭኖባት አንዲቷ እህት ላይ ጸልዮላት በቃ አንቺ እግዚአብሔር ቀብቶሻል እግዚአብሔር አስነስቶሻል ከዚህ በኋላ አይኖችሽ ተከፍተዋል ትንቢት እናገራለሽ በቃ የመውጫሽን ጊዜ ብቻ እኔ ወጪ እስክልሽ ድረስ ጠብቂ ብሎ በቤት ቁጭ አድርጓት እንደነበረ ደውለው ነው ተማማቾቹ እንግዲህ ነገሩኝና አንቺ አጋጣሚ ዛገር ሄደሽ ከዚች እህት ጋር ስትገናኙ የእውነትም አይኗ ተከፍቶ ምታየው ነገር ነበር ያቺ ድምጽ ተሰማ ነበር ለሰዎችም ከዚህ የመጣችሁት እንዲነውናችሁት ብላ መልእክት ተናገር ነበር። በኋላ ግን ካንቺ ጋር ስትገናኝ ነገሩ የትንቢት መንፈስም ወይንም መንፈስ ቅዱስም ሳይሆን ሌላ ክፉ መንፈስ ሉሲፈር ሆኖ እንደተገኘ ነግረውኝ እንደው አግኛት ብለውኝ በአጋጣሚዎች አለመገጣጠም ምክንያት ሳንገናኝ ቀረንና ይሄ እጄ መጫን ነገርም ከዛ ወዲህ በጣም እንዳስብበት ሆንኩኝ። እኔ ከአንዳንድ ሰዎችም ጋር ለመነጋገር ሞከርኩኝ እንደው እጄ መጫን ነገር ስጥንቃቄ የሚፈልግ ነገር አይደለም ወይ እንደዚህ ከሆነ ብዬ እንዳስብ አደረገኝና በቦታው ላይ ተገኝተሽ አገልግለሻታልና እስኪ አጠቃላይ የነበረውን ነገር ንገሪን። እንዴት ነው ይሄ መንፈስ የገባባት? በምን አገኛት? ሰዎች እንዴት ራሳቸውን ከዚህ መጠበቅ ይችላሉ? እንዴትስ ነፃ ወጣች? ምን ይመስል ነበር ሁኔታው?
አዎ እንግዲህ ይኸውልሽ ከመጀመሪያው ትንሽ ልናገረው። እነሱ ያው ከውጭው ዓለም ያሉት በተነሱት ነቢያቶች ለመጠቀም ከተለያየ አገር ወደዚህ ይመጡ ነበር፣ ወደዚህ አገር እና ወደዚህ አገር መጥተው ያው ያላቸውን ይረዱ ነበር፣ ያው እስካሁን ማለት ነው። በዛ ውስጥ እንግዲህ ወደ አዋሳ ምናምን ድረስ ተያይዘው አብረው ሄደዋል፣ ከብዙዎቹ አገልጋይ የምናውቃቸው ሰዎች ጋር ማለት ነው። እዛ እንደሄዱ ተራራ ላይ እጅ ጭነው ያው እሷ ነብይ እንደሆነች እንዳልሽው ሁሉ ነገር እንዳላት እንደተሰጣት ምናምን ተነገራት። ሴቶችም አገልጋዮች ደግሞ ተናግረዋል ይሄን ነገር፣ በየቸርቹም ተናግረዋቸዋል በሄዱበት። በጣም የሚገርመኝን ነገር በህይወት የሚገርመኝ የሚደንቀኝ ሰዎች እንዳይጠረጥሩ መንፈሱ በሁሉም ቦታ ላይ ነገሩን ይናገር ነበር። ይሄ ሉሲፈር ነው ብላ እንዳታስቡ፣ አጋንንት ነው ብሎ እንዳያስቡ፣ እግዚአብሔር ነው ብሎ ሙሉ በሙሉ እንዲቀበሉ ሁሉም ቦታ አንድ አይነት ድምፅ ነበር የሚሰሙት። ስለዚህ አሁን ለምሳሌ ሁሉም ቦታ አንድ አይነት ድምፅ ከሰማሽ ያው ማነው ብለሽ ታስቢያለሽ። ልክ እንደሱ አይነት ነበር ሂደቱ። በየቦታው ተቀብተሻል? አዎ ተቀብተሻል፣ አይንሽ ተከፍተዋል፣ እያየሽ ነው ትባላለች እች ልጅ ማለት ነው። በዛው ወቅት ደግሞ የሚገርምሽ ነገር እኔ ከመሄዴ በፊት በዛው ወቅት አንድ እህት ከካናዳ እዚህ ሀገር ለእኔ ዕቃ ይዛ ትመጣለች እና አውቃቸዋለሁ፣ ኬንያ ብዙ ሰዎች ስላገለገልኩ ብዙ ህዝብ እነሱ ተዛ ይዛ መታ እንትን የሄደችው ጌስት ሀውስ። እዛ ጌስት ሀውስ ውስጥ እሷ በመንፈስ ዓለም ጋብቻ አላት እና የምታውቀው ማለት ነው በትክክል እንደ ሰው የምታውቀው አላት። ያንን ለመላቀቅ ነው እዚህ ምድር የመጣችው። እዛ ሄዳ ስንት ቀን ብዙ ብር አውጥታ ጨርሳ በቃ ሄዷል፣ የለም ተመታ ተብለው ስትገባ፣ ክላሷ ስትገባ ያ መንፈሱ ይመጣል ማለት ነው። ልክ እቃውን ለማድረስ ስትደውልኝ፣ ቅዳሜ ወደ ቸርች ለመሄድ እየተዘጋጀ ባለበት ሰዓት ነው ነይ ቤት አልኳት ነው መጣች። ልክ ቤት እኔ ጋር ቶሎ መታ ቶሎ ለመሄድ ነው የመጣችው፣ መንፈሱ ወደቀ ማለት ነው። እቃ ልታደርስ መጣ። እቃ ልታደርስ መጣ። እህቷ ናት የላከቻት፣ ከካናዳ ነው የመጣችው። በጣም ደነገጠች ማለት ነው። ምክንያቱም የመጣችበት ቦታ ብዙ ብር የፈሰሰበት ቦታ ላይ መንፈሱ አብሯት የተንቀሳቀሰ ስለነበረ ምንድን ነው ምን አይነት ታሪክ ይሄ ነገር እንዴት ተደበቀ? በጣም ንግግር ሆነ ማለት መነጋገር ሆነ ይሄ ነገር እና ልጅቷ መንፈሱ ወደቀ፣ ተገረመች። አንድ ቀን እሁድ ነው የምትሄደው፣ በቃ ምንም ማድረግ አልተቻለም። እሁድ ጠዋት ለማንኛውም ነይ ደግመ መጸለይ ያለብን መጣች። የዛን ቀን ጸለየች፣ ተመልሳ ወደ አገሩ ሄደች እና ይሄ ነገር በውስጥ እያለ ነው እንግዲህ እዛ አገር እች ልጅ እንደ አጋጣሚ ከፈረንሳይ ወደ እነሱ መጣሁ ማለት ነው። ስዊዘርላንድ እህቷ ፈረንሳይ ኮንፈረንስ አድርገው ነበር የጋበዙኝ ልጆች። እዛ ነው እንግዲህ እህትየዋ የመጣችው። እዛ መጣ ጓደኛዋ ናት ያሳረፈችኝ፣ እሷ ጋር መጣች። ስትጸልይ በቃ ያው መንፈስ ሁሉም ላይ ይወጣ ነበረ፣ እየጣለ ይወጣ ነበረ። እና ስለዚህ ክብር፣ የኢየሱስ ክብር በውስጣቸው ይገለጥ ነበር። በቃ የጌታ ክብር ሲገለጥ አብ ያልተከለው መነቀል ጀመረ ማለት ነው። ያ ለእሷ አስደናቂ ነገር ሆነባት። ምክንያቱም ብዙ ሰው እዚችኛዋ ላይም እጅ ጭኗል እና እሷ የምታውቀው ቅዱስ መንፈስ እንዳላት እንጂ ይሄ ነገር እንዳለ አልገመተችም ማለት ነው። ከዛ በኋላ በቃ እህቴማ መጋርማ መገናኘት አለብሽ የሚል ከሌላ ቦታ አገልግሎቴን አስቀይረው ነው ወደ እነሱ ወደ ስዊዘርላንድ የጠራችሽ። እሷ ናት ለእኔ ደወለችልኝ። እኔ በጣም ያዘንኩት እሷ ምን አለች፣ እኛ እንደዚህ አይነት ፍላጎትም ያለን ሰዎች አይደለንም። እንደው በቃ ከየትም አምጥተን ነብይ ሆነን የሆነ መጠቀሚያ እናድርገው የምንልም ሰዎች አይደለንም። እግዚአብሔር የባረከን ሰዎች ነን። በኑሯችንም ጥሩ ኑሮ የምንኖር እንደው ጌታን የምንወድና እግዚአብሔር ከፈቀደና ከቀባን ጌታን ብናገለግል ደስ የሚለን ሰዎች ነን እንጂ ሌላ ጥቅም ፈላጊዎችም፣ ሌላ ነገር አሳዳጆችም፣ ሌላ ሞቲቭ ያለንም ሰዎች አይደለንም። ጠይቀንም ለምነንም አይደለም። ራሳቸው ናቸው እጅ ጭነው ጸልየው አንቺ ትንቢት መንፈስ ተቀብለሻል ተቀብተሻል ያሉኝ ስትለኝ በጣም አሳዘነች። በትክክል እዚህ ነው የተጫነባት። በቃ የእሷ ስትነግረኝ ያው እኔ ስወርድ ማለት ነው እንግዲህ ደግሜ ደግሜ ተናግሬያለሁ። ባቡር ጣቢያ ላይ በቃ እሷ መንቀጥቀጥ ነው የጀመረችው። ልትቀበልሽ መጥታ ልትቀበለኝ መጥታው ህታማቾቹ አብረ ነብይ የተባለችው መንቀጥቀጥ ጀመረች። እንደ እሷ በቃ እንደውም በቤቷ ውስጥ አልፎ እንደ መስኮት በመስኮት ውስጥ እንደ ጨረር መጥቶ ሆዷን ሁሉ ቀዶ ውስጧ የሆነ ነገር እንደከተተ ምናምን ነው የምትናገረው። ያው ወደፊት መችስ እናገኛታለን መናገረው ስለማይቀር ማለት ነው። የሚገርም ነገር ነው በቃ በህይወቷ ውስጥ ያለፈው። ግን እንዛ ሳገኛት በቃ እኔ አየሁት መንፈሱ ልክ መንቀጥቀጥ ሲጀምር እሷ መንፈስ ቅዱስ ነው ነው የምትለው። ስለዚህ እኔ ምንድን ነው ያደረግኩት በቃ ያው መንፈሱን ማሰር ነበረ። ያው በስጋ የምታደርጊው ነገር የለም
ايونه بوتعرفن كذا بقى لي قالات يفلقال ايه اللي ينقات اسقومكوت كذا بالا اندمانم ياو درسنا ساعته ماكيناچو غا درسن تنستان هيدن معناتنو ودنسو بيت ودنسو بيت هيدن اذا سنني لريتو بورو سو سيارواروطات نيا سادرات ياو ني دمو نچوت سلوونو ችግር እንዳይፈጠር ብዬ ዝም አልኩ ማለት ነው። ባለቤቶቻቸው ማለት ነጮቻቸው አው እነሱ ናቸው። በማግስቱ ያው እንግዲህ የታረርቶና አራሳት ይሁን አምሳት አካባቢውስ ና ውጣ ማለት ጀመርኩ ማለት ነው። ልቀቅና ሄድ ገና ብዬ ካፌ ሳጨርስ በቃ ልጅቷን እንደ ድድቅልቅሉን አወጣችው ማለት ነው። ያው መንፈሱ ራሱን ገለጠ መጮ ጀመረ አለ በቃ ፊቷን ሞጫጭሮ ሊጥን በቃ ይሁን ነገር ሊያደርጋት ፈልግ። ያው እግዚአብሔር ጻድቅ ነው። የመጣው ጸጋ ከሱ በላይ የሆነ ስለሆነ ውጣ ብሎ ያው መንፈሱ ተመታከለው አላይ ዝም ብለው ተነስተው ለምሳሌ እጅ ጭነው ሲጸልዩ እነሱ ዝሙት የሚሰሩ ከሆነ ቀጥታ ዝሙት እነዛው ውስጥ ነው የሚገባው። ሌብነት ካላቸው የሌብነት መንፈስ እነሱ ውስጥ ይገባል። እጅ ጭነዋል አስገብተውባቸዋል የገባውን ለማውጣት ረጅም ጊዜ ይወስድባቸዋል። እህቶቻችን ብዙዎቹ በመንፈስ ዓለም ተጋብተው ነው የሚኖሩት። ወንድሞቻችን ብዙዎቹ በመንፈስ ዓለም ተጋብተው ነው የሚኖሩት። ብዙ ቦታ በተጂ የነቢያቶችን ፎቶግራፍ እህቶች ቤት ታገኛለሽ። ስዕል ሊሆንብን የሚገባው ማን? ኢየሱስ። ግን እነሱ ሰዎችን ምን አርገዋል? እንተናቸው ላይ በቃ እንደ ስዕል አርገው ይዘውታል። እኔ ትናንሽ ታቦት ይዘዋልኛ ልጆች ብያለሁ። ምክንያቱም ሰው ሁሉ የሰው ፎቶግራፍ ዘሽ የምትዞሪ ከሆነ አደጋው ይከፋ ይሆናል። ብዙ ሰው ተሳስሮ የሚቀመጠው ለዚህ ነው። እቺ ህትም ከዛ መፈታት በኋላ ወዲያውኑ ያሰበችው ምንድነው? ያ ሁሉ እጅ የጫኑ ይጸልዩብኝ ሰዎች አጋንንት ነበር ሲጨመሩብኝ የነበረው አይደል አለች። ስንት ሰው አለቃለች? ስንት ሰው ተተተተተተ ያለ ስንት ሰው ፊቴ ወድቋል አለች። አይሽ እነሱ ገንዘብ ለቤተ ክርስቲያን መስራ ብለው ቢጠይቋቸው ለዋቸው ለባያርጉባቸው ይሰጡ ነበር ልጆቹ በወቅቱ ማለት ነው። ምንም የሚፈልጉትም ነገር ያው እንዳለችሽ የሚፈልጉት ነገር የለም ከማንም ምንም አይፈልጉም። እግዚአብሔር ይባርካቸው ልጆች ናቸው። ስለዚህ ልጅቷን ግን ለመከራ አደረጓት። ሁለት አመት ሙሉ ቤተክርስቲያን እንዳትሄድ በሯን ዘግታ እንትንቶኛለሽ በቃ ዓለም አቀፍ ነው የምትሆኙ ይያሏ ስለነበረ እሱ አገልግሎቱን በቃ ወደ ዓለም አቀፍ ሊያደርግ ሉሲፈር እያሳደጋት ነበር። እና በቃ ታያለች ሁሉንም ነገር እየታላሱ ጋር ሁለት አመት ቁጭ ብላ አዎ ሁለት አመት በሯን እንድትዘጋርጓታል ልጅቷ። ከዛ በኋላ በቃ ደሞ አንቺ ጋርም ከመጣች በቃ ነቀፋፊ መንፈስ ነው የሚያደርገው። ነቀፈታ ነው የሚሰጣት እንጂ ትክክል ነገር እንድታደርግ ወይም ይሄ ትክክል ሊሆን ይችላል ብለሽ እንድትቀበል ያደርጋት። አዎ እንደዚህ አይነት ነገሮችን አስተናግዳለች ልጅቷ። ግን የሚገርምሽ ነገር አሁን እንኳን እንደዚህ ስሙ ህዝቡን እንዲ አልቋል ህዝቡ እና አባካችሁን ብላ ስትናገር ይቀበላቸው ሳይኖር ሲቀር በጣም ይከፋታል። ሰው ለምንድነው ማስተዋል የተወሰደበት? ምንናገረው እኔ ቀመስኩትን ሰው እንዳይቀምስ ነው። ለምንድነው ሰው ማስተዋል የተወሰደበት ብላ በጣም ታዝናለች። እና ያ ቁስል ስላለባት ነው። ስለዚህ ብዙ ሰው አሁን እጅ በመጫን እነስ ለምንናገር ብዙ መናፍስት ነው በመንደቷ ላይ ይሰር። ብዙ አንዳንዶቹ ያወቁ መንፈስ አጋንንት እንደሆነ ያወቁ ነው እጃቸውን ጭነው የሚከቱባቸው ያወቁ። ምክንያቱም ለገንዘብ ብለው አንዳንዶቹ ደግሞ አያውቁ። ስለዚህ እጅ መጫን ላይ ትልቅ እንደውም አገልጋዮች ተሰባስበው ራሳቸው ንጻ ቢያወጡ እኔ በጣም ደስተኛ ነኝ። እነዚህ ለመናገር አገልጋይን ከሆኑ የክርስቶስ ሁነት ተከታይ ከሆኑ ጌታን የሚፈልጉት ከሆነ ራሳቸውንም ህዝባቸውንም ቢያድኑ በዚህ አጋጣሚ መልካም ነው ብዬ አስባለሁ። እቺ ህታሁን እንግዲህ ቀደም እንዳልነው ምንም ጥቅም ፈልጋ እሷ ስጡኝ ብላ አይደለም ይሄን ነገር የወሰደችው። ሁነት ነው ተከታይ ግን በራሱ ተነሳሽነት እጁን ጭኖ ጸልዮላት ነው። አንድ ሰው አገልጋይ ተብሎ ቁና የሚሰጠው ሰው እጁን ጭኖ ጸልዮባት ነው ጸልዮባት እንበል እንጂ መቼ ጸልዮባት አንልም። አዎ እነት ነው። ከዛ ይሄ መንፈስ ወደ ውስጧ ገብቶ በኋላ ለብዙ ችግርና ለብዙ ስቃይ የዳረጋት እሱ ግን በቃ ቤትሽ ቁጭ በይ የምትገለጭበት ጊዜ ገና ነው ጊዜው ሲደርስ እኔ ነግርሻለሁኝ ይያላት። እንደውም እትየው መቼ ነው የምትገለጠው መቼ ነው ያቀን የሚደርሰው ብዬ ጥያቄ ይሆንብኝ ነበር አለች። አንዱም መገለጫው እንዲፈጥን ነው ነብይታናን ጋብዤ ወደ ስዊዘርላንድ ራሱ የጠራኋት እሷ ጸልያላት ያቀን እንዲደርስ ትገለጥበታለች የተባለው ብዬ ነበር። ያቀን እስኪደርስ ድረስ ግን እነሱ ለዚህ ቀባት ላካፈላት ቀባት አካፈልኳት ላለው አገልጋይ ገንዘብ እየላኩ ቤተክርስቲያን እየሰራሁ ነው ይያለ ኢትዮጵያ ቁጭ ብሎ እነሱን ገንዘብ እየተቀበለ ይኖር ነበር። በኋላ ላይ ግን ይሄ መንፈስ ለቋት ሲወጣ አጋንንት እንደሆነ የጌታ መንፈስ እንዳልሆነ ሁሉም ሰው ለመረዳት ቻለ። ይሄ ከመሆኑ በፊት ግን እነዚህ ህቶች እሱን ብቻ ሳይሆን
ሌሎችንም ትልልቅ አገልጋዮች እየተቀበሉ በቤታቸው የሚያስተናግዱ የነበሩቶች እንደሆኑ ስሰማ ደግሞ የእውነት በጣም አዘንኩኝ። ወዴት ይሄድን ነው? አይተውት ነው ይሄንን መንፈስ ክፉ መንፈስ ነው ብለው ያልነገሯት ወይንስ አላዩትም? እንዴት ነው መለየት ያልቻሉት? እነዚህ ሁሉ አገልጋዮች ከኢትዮጵያ እየሄዱ እነሱ ቤት ያረፉ እየተስተናገዱ ጭራሽ ምስክርነት እየሰጡ ነበር አሉ። የሚመለሱት እግዚአብሔር መንፈስ ባንቺ ላይ አለ ምትገልጭበት ጊዜ እየደረሰ ነው ይያሏት ምስክርነት እየሰጧት ነበር የሚመለሱትና እንዴት ነው ያላዩት አገልጋዮች ይሄዱት አገልጋዮች እነሱ ጋር ማን ነው ታዲያ ያለው? አሁን እግዚአብሔር ቢሆን ምን ያረጉት ነበር? ይለዩት ነበር። እሺ ስለዚህ እዛም ያለው ሉሲፈር ነው ማለት ነው። ሉሲፈር ስለሆነ የራሱን ስራ ነው ሳጋሚያው ምን ብሎ ይናገራል? ሰላም እሱ አሁን ምናልባት አንዳንዶቹ እንዳልኩሽ ጌታ ነው ብለው ነው የሚያስቡት። አንዳንዶቹ ግን አውቀውት የሚያረጉ ሰው እንዳሉ አቃለሁ። አውቀው በትክክል ጌታ ያስረዳኝ ያሳየኝ ሰዎች አሉ። በትክክል እያወቁ የሚያደርጉት ማለት ነው። ስለዚህ እነኚህ ሰዎች ሄዱ እሺ እዛ ጋር ደረሱ አዩ እሷ ጋር ያንን እነሱ ጋር ያለውን ነገር እሷ ቤት አዩት። የእግዚአብሔር መልአክ ነው ከማለት ውጪ ሌላ ምንም አማራጭ የለውም። ሊያስወጣ የሚችል እኮ የሚኖረው ተቃራኒ ሲኖር ነው እንጂ አንድ አይነት ከሆነ ምን ብሎ ኬት ያወጡታል? ከዚህ የተነሳ ነው እኔ ጋር ስልክ ደውለው መንፈስ ቅዱስን ከውስጡ አስወጣሽ ብለው ከሰውኛል። እኔ መንፈስ ቅዱስ ይወጣል? አዎ። እንግዲህ እነሱ በምን እንደተረዱት እግዚአብሔር ብቻ ነው የሚያውቀውና ብዙ ድብልቅልቅ ያለ ነበር። ከዛ በኋላ ግን ያው ይቅርታ ጠየቁኝ ማለት ነው። ደውለው በቅርብ ጊዜ አንድ ሁለቱ ይቅርታ ጠይቀውኛል። እኔ አይደለሁኝም ይህን ያደረግኩት፣ ያደረገው ኢየሱስ ነው። መጠየቅም ካለበት እሱ ይጠየቅ እንጂ እኔ እኮ አፍ ነኝ፣ አካል ነኝ። እኔ ሂጂ አድርጊ ያለኝን ብቻ ነው የማደርገው። እኔ የማውቀው ጉዳይ የለኝም። ይሄ የእግዚአብሔር ስራ ነው። እነሱ የእግዚአብሔር እውነት ከሆነ የሚያገለግሉት እግዚአብሔር ከእነሱ ጋር ካለ የሁሉ ነገር እንዴት ይፈጠራል? እግዚአብሔር ባለበት አርነት አለ ነው የሚለው። ልጅቷ በር ዘግታ መጽሐፍ ቅዱሱን ቅደጅ ይላታል፣ እንደዚህ አድርጊ ይላታል። ደግሞ ስትወጣ የሰውን ነገር ሁሉ ታያለች። ስለዚህ ትናገራለች፣ ትተነብያለች። እሺ እች ልጅ ይሄ ሁሉ ውጣ ውረድ ውስጥ እንድትገባ አድርገዋታል። እሷ አሁን እግዚአብሔር እርዳትና ነፃ ስትወጣ እንደውም እነሱ ስተናል እንዴ ብለው ንስሐ መግባት ጎሽ ንስሐ ገብተው እግዚአብሔር ሆይ ህዝቡንም ገደልን እኛ ሞትን ይቅርታ ብለው አምላካቸውን መጠየቅ ነው። ሄደው ቀጥታ ቢሮ ገብተው እንዲነ ብለው የተናገሩ የተፈወሱ ልጆች አሉ። እነሱ እንኳን የተቀበለ ሰው የለም። አባራዋቸዋል ጭራሹን ማለት ነው። ስለዚህ ስለዚህ እንዲህ አይነት የክፋት ስራ ስላለ ይሄንን ነገር እንደው ንስሐ ገብተው ስንት ዓመት ሊኖሩ ነው? ስለዚህ ለአምላካቸው ጊዜ ሰጥተው ይቅርታ ጠይቀው ቢስማሙና እውነትም የተሰጣቸውን ዘጋ ምናልባት ነጋዴ ከሆኑ ወደ ንግድ፣ ምናልባት ሌላም አገልግሎት ካለ ወይ ፓስተር ሊሆነው ህዝቡን የሚመግቡ ብቻ ከሆኑ እዛ ላይ ቢቆሙ፣ ስለዚህ ንስሐ ቢገቡ ቢመለሱ መልካም ነው። እግዚአብሔርን ቢያውቁት ማለት ነው። አብዛኛውን ጊዜ እንግዲህ ከተመለከተ የሚፈጠሩት ችግሮች ምክንያታቸው አንድ ነው። አብዛኛው አለማወቅም አይደለም። መጽሐፍ ቅዱስ እንደሚናገር ገንዘብን መውደድ የኃጢአት ሁሉ ስር ነው። ትክክል። እና አብዛኛውን አገልጋይ ጠላልፎ እየጣለ ያለው እንደዚህ አይነት አልፎ ተርፎ እውነት ዝም ብሎ በአእምሮ እያገለገሉ በመንፈስ ነው ብሎ መዋሸት የመጀመሪያ ደረጃ ጥፋት ነው። ነገር ግን ነገሩን የበለጠ እውነት ለማስመሰልና የበለጠ ገንዘብ ለማግኘት ከአጋንንት ዓለም ጋር ተገናኝቶ በአጋንንት መንፈስ እያወቁ ማገልገልና ያንን የአጋንንት መንፈስ ደግሞ ሰዎች ውስጥ ማስገባት ደግሞ ሌላ ሌቭል ነው። እሱ ደግሞ ይሄ ሁሉ የሚመጣው እንግዲህ ሁላችንም የምናውቀው የአደባባይ ሚስጥር ገንዘብን መውደድ ነው፣ ገንዘብ ፍለጋ ነው። አገራችንም ላይ ያለው በሶስተኛው ዓለም ስንኖር ያለ የገንዘብ ፍላጎት ያለ ድህነት፣ የኒዶች የፍላጎቶች አለመሟላት አንዱ ፋክተር ነው። ይሄንን ለማድረግ ግን እግዚአብሔር ያንን አይሞላም ወይ? በእውነተኝነትና እግዚአብሔርን በመተማመን ቢያገለግሉ እግዚአብሔር ቀዳዳዎችን አይደፍንም? ችግረኞች ነን፣ ድሆች ነን፣ ብዙ ጉድለት አለብን። አዎ ይታወቃል። ግን እነዚህን ነገሮች እግዚአብሔር ለመሙላት የታመነ አይደለም። አንቺ በህይወትሽ እግዚአብሔር ምንም አላለማመደሽም? እንደዚህ አይነት ነገር ታምነሽ ስትሄጂ የእግዚአብሔርን እጅ አይተሽ አታውቂ? በጣም በዘመኔ ትልቁ ድርሽ ቦታውን የያዘው ጌታ በዘመኔ ታምራት በማድረግ ህይወቴን በእንደዚህ ነው እግዚአብሔር ያደረገው። ምክንያቱም እኔ አገልግሎት አገልግዬ ይሄን አድርጎ አልላቸው ማንንም ሰው አገለግላለሁ። በቃ በስልክም ቢሆን ማንንም ሰው ከኋላ ማንም ሰው መጠየቅ ይችላል። እንዲህ አድርጉልኝ ብዬ ሰዎችን አልልም። ለቤተ ክርስቲያን ከሆነ
እንዲ ያደርጉ ይጠይቃሉ ቤተክርስቲያኑ እንዲሰሩ ቢይ ከዛ ያለፈ ቤተክርስቲያን ውስጥ የሚሰሩት መጣ ወይ ቃገስተው ያመጡልና ወይ ሲቢንቶ ገስተው ወይ ምናምን ገስተው አመጡ ይሰጡናል ከዚህ ያለፈ ከሰዎች ጋር እንዲሁን እንዲሁን የሚል ነገር የለኝም ምክንያቱም እግዚአብሔር እኔን ሲጠራኝ እኔን ማስተዳደር ያቀተዋል አይቀተው ስለዚህ እግዚአብሔር ነው ዘን አርጎ ነው የሚያኖረኝ ከእውነት ጋር ሆነሽ ባይኖርስ ከአምላክሽ ጋር ሆነሽ የታመንሽው ጌታ መድረበዳ ላይ አይጥልሽም እኔ ቤት እንኳን የቸርቹን ቤት እየሰራው የራሴን ቤት ሳልሰራ ነው እንግዲህ የቸርች ቤት እየሰራው ያው ሰምተሽ ሊሆን ይችላል ብያምናለሁ ልክ ሰርቼ ስጨርስ ባስመረቁ በ15 ቀን ውስጥ ነው እግዚአብሔር በሚያስደንቅ መልኩ ይሸለመኝ ማለት ነው ሰው ቢሸለመኝ እኔ ሰጠዋት ሊሉ ነው እኔ ያረኩ ሊሉ ነው እሱስ ምንድን ነው ያደረገው ገንዘብ ሰው ሚልክልኝን በባንክ ስለሆነ የሚቀየረው ቁጥሩን እየመጣ እጣ ውስጥ ገብቷል ስለዚህ እጣው ሲወጣ አዎ የምንዛሬ እጣ ሲወጣ አንደኛው እጣ ያና ሆነ ሶስተኛው እጣ የኔ ሆነ ማለት ነው አዎ ስለዚህ ምን አደረገ እግዚአብሔር በአደባባይ ልጄ ሰርታለች አይሽ ብሎ በአደባባይ ሸለመኝ ማለት ነው ምን ደረሰሽ ማኪና ማኪና ቴሌቪዥን ሶስተኛው እጣ ቴሌቪዥን አንደኛው እጣ ማኪና ነው በተሰጠኝ ነገር እግዚአብሔር በሰጠኝ ነገር ለራሴ ጎጆ ቤት ልስራ አይደለም ያልኩት ለራሴ እንዲል አርግ አይደለም ያልኩት ያልኩት ያባቴን ቤት ሰርቼ ህዝቡ ባባቴ ቤት ይረፍ ይጸን ነበር መሰራይ ነበር ቤቱን እሱ ነው የገዛው አምስት ቁጥር አሳይቶኝ ነው ተናግሬው ለከዚህ በፊት ስለዚህ ያ እዛ ቦታ ላይ እነኚህ ልጆች የቀድሞቹ ልጆች ናቸው እንግዲህ ቤተክርስቲያኑን አብረውኝ ከነሱ ጋርም የተለያዩ ሰዎች አሉ አብረው ይሰራው ማለት ነው ዋንኛውን ያዙት እነዚህ ሁለት ልጆች ናቸው ስለዚህ ያ ቤት ይሄ ቤት ይሄን ቤተክርስቲያን ግን ሰርቼ ስጨርስ እግዚአብሔር አመጣን ይሄን አደረገ እያኖረ በስነ ስርዓት ልጆች እንዲማሩ በስነ ስርዓት እንዲወጡ በስነ ስርዓት እንዲኖሩ እግዚአብሔር ምንም ያጎደለብን ነገር አንዳችም ነገር የለም እሱን እንዲያጎልልሃል ብለን ምን ጠይቀው ነገር በቤታችን የለም ትርፍ ነገር በመፈለግ ህዝቡን ገደሉት ህዝቡ ደግሞ የሚፈልገው ይሄን አይነት ነገር ሆነ ማለት ምንድነው ሰው ተለማመደው ሄደሽ ዘይት አንዳንዶቹ አሁንኛ ዘይት ቸርች በውሃቸው ውሃ ይዘው እንዲመጡ አበረሃ ነውኛ ውሃ ስለሌለ ውሃ አይላንድ ገስተ ይመጣል እዛ ላይ ውሃቸው ላይ ዘይት ምናምን አይከፈልም ሌሎቹ ዳቆኖቹ ማለት አረ እንደዚህ አይነት ነገር የለምኛ ቸርች አረኛ ጋር እንደዚህ አይነት ነገር የለም ዳቦ ተበልቶ ውሃ ተጠጥቶ ነው እንግዲህ ሰው በጾም ጸሎት ነው የሚመጣው ተገልግሎ ሲጨርስ ቤተክርስቲያን ውስጥ ያው የመጣው ሰው ያቃል ማለት ነው ዋናሽን ካስቀደምሽ ክርስቶስ ዋና ከሆነ ሁሌ ሙሉ ነው በአደባባይም አይጥልሽም እኔ በዘበኔ ለክርስቶስ ቆሜ መመሰክረው እግዚአብሔር የጠራቸውን ሰዎች ያሳፍራቸው እንዲነሽ አይደል አዎ ለምሳሌ እንደው ይቅርታ አድርግልኝና ክርስቶስ ከሙታን ጋር ምን መብራት የለው ሙታን ለሙታን ምን አርጓቸው ተዋቸው ነው ያለው ስለዚህ ነቢያቶቹ አባትሽ ወይ አያትሽ የሞተ ካለ የሚባል አለ አይደል ሲሉሽ አዎ ብለው ኡኡ ይላሉ ቆሞ እንኳን ያስቡ ይሄ እንዴት ሙታን ተጠራ ነው የሞታ አባቴ ለምን ተጠራ ወይ አያቴ ለምን ተጠራ ምክንያቱም መጽሐፍ ቅዱስ ምንድነው የሚለው ብለው አይደለም ይሉት ኦ ሃሌሉያ የሞተውን አባቴን አገኙት ከመሬት ያወጡትላቸው ነው የሚመስላቸው ማን እየተጫወተ እንደሆነ እንኳን ጫውተውን አያውቁት ማለት ነው እዛ ውስጥ ያለው ጉባኤ ውስጥ ያለው አብሎ ይጫዋል ከዛስ በኋላ ብር አምጣ ብሎ ሲሉት በላሁን ጣልጣል አርጉ እንደዚህ አርጉ ካዳ ሁሉም ሰው አራግፎ እስኪ እናት አባት የሆነ ቤተክርስቲያን ውስጥ ቤተክርስቲያን ትልልቆች ቤተክርስቲያን ይጂ ማንንም ሰው እዛ ቦታ እንደሚሰጠው አይሰጡም አዎ አይሽ ችግሩን እዩ ያላቸውን አራክፈው ጤንነታቸውን ሳይቀበሉ ሰላማቸውን ሳይቀበሉ ባዷቸውን ተመልሰው ወደ ቤታቸው ሄዱ አስቸጋሪ ነገር የገጠማው ህዝቡ ራሱ ምን ያደረገ መሰለሽ ይሄንን መንፈስ አሜን ብሎ ተቀብሉታል ማለት ነው በዩቲዩብ ዛሬ ወይ ቦን ነገር ያያል ነገ እንዲ ሊሆን ይችላል የሚለውን ተነብያል አይሽ ይሄ ሁሉ በመድራችን ላይ ተፈጠረው ሰዎች ዋናቸውን ጥለው ነው ዋናውን ጥለው ነው ሌላው ደግሞ ሲስገበገብ ነው ገንዘብን ሞደድ ገንዘብን ሞደድ ገንዘብን ማፈቀር አዎ በጣም አፈቀረ ህዝቡ ገንዘብን ገንዘብ እንዳልሽው ያጥያ ስር ነው ስለዚህ ሞተን አመጣባቸው እህቶቻቸው ወንድሞቻቸው ለገንዘብ ብለው በቃ ለግደ መግደል በዩ በቃ እኮ በቁማቸው ገደሏቸው በጣም ብዙ ሰው ሞተ እንደው ሰው ነቢያት አገልግሎት ለመገልገል ሲሄድ በአብዛኛው የሆነ ችግር ይኖርበትና እግዚአብሔር በዚህ ነገር ላይ ቢናገረኝ እግዚአብሔር ይሄን ነገር ከኔ ላይ ቢያነሳልኝ ብሎ በጭንቅ ውስጥ ሆኖ ነው አብዛኛው ሰው አይተሹ ከሆነ በቴሌቪዥኖችም ምናምን አይተሹ ከሆነ ተመችቶት የሚሄድ አይደለም ከሌሎች ከዓለም ክፍሎችም የሚመጡ ሰዎች የሆነ ነገር ተጨንቀው እግዚአብሔር ያንን ቢያነሳልኝ ብለው ነው የሚመጡት ችግራቸው ዓለም እነሳቱ ችግራቸው ከነሱ ዓለም ወገዱ
يمتوت بتن نجر على ما ساكتاتشوا عند جودات جنزواتشوا وما تعطاتشوا ليلا دمو كل التنيا جودات كذي كله يكفاو جن عهوني نانش يتنجر نبتي على لنا ليلا تعطى ليلا كفو من فسجب توباتشوا مهداتشوا دمو بتعم مياسا زننا بتعم يمياسافر يونت كنفس جداينت يميتنا الناس كانينو بس أولا يتدى الرجال لونا ساوش اندي تراسات شون متقبك إشلالو يكزابير منغا خلو باندينة وكاتلا يدل ميالو عانشي عينو تشتكفتو منفسون غنا ستايو وقشو ساوش كدوس منفسنو سيلو بيكرمو بيتو عقبتشم مقبلتشم عبرشاتش عوتشم عيدل لمي درس شبت غنا بابور تقابيا كبابور سواس التواردنو اهتي مكو ميال چالتشو بلا نقران يالج عانشي من دوردش على باب لتشو أسرها اللهين كذي ساعات جمره بيسوس ما أسرها اللهين ساتقبل على تشوالج أنا يقرأ قبلني نبينا ست بالي كرمة شهتين أسرها اللهين بيسوس ستلات ما لنا متانا قرأ بيه ده لقدكم يالج عن شيء زي ما رأينشن كفتوت ومن فسائنا قر أسعد دقوش درس شبتن لذي قندق مو حزبه منقاو يكزابر حزبه باقي مي بالو مالتنا انديت راسو ليتطبق كلهم سو حياتو ليتطبق حلافينته አለበት تكلكل نو چغرو ما يفتا غنزبو يوسد اغانن تتشكمو ود بيت مملس دغمو بطام كبال نجر سلاهونا انديت سو يهن كفو منفس ليتو راسو متطبق يشلال باللبت درجه مامنو ليتقمو ميشلو متيوقت مندم يا مجمراوني بييملو كاغزابر قال غالا حزبو متطبق አለበት تلقو نغر سو واغزابر قال متانص አለበት አንዳን ብቻ قال يغوتاتو سوام بتشايزو ميروت سونا قومو قالو من يلال يابسلسلو ما منجق አለባቸው እግዚአብሔርን قال حزبو ما منجق አለበት አያቁም ጻለ በቃ እግዚአብሔርን አመሰግናለን እግዚአብሔርን ባርካለን እግዚአብሔርን እንደዚህ ነው ልጅ አይሽ ይሄ ምን ከማጣት የተነሳ ነው እውቀት እግዚአብሔርን እውቀት ከማጣት የተነሳ የጸሎት ለምምድ እንኳን የላቸው ማለት ነው ሰው እውቀት ካለው እግዚአብሔርን قال እውቀት ካለው ይመረምራል ምክንያቱም ወደ እውነት ሁሉ የሚመራ መንፈስ በእኔ ውስጥም ባንቺ ውስጥም በቅዱሳን ሁላችን ውስጥ አለ ማለት ነው ተሰጥቶናል ብዙዎቻችን አዳፍና ነው እንጂ እሳት አለ ውስጣችን የሚነድ እሳት አለ ቅዱሳን ወደ ጌታ የመጣ ህዝብ ጠቅላላ እሳት አለ ወቀት ከመጣት የተነሳ ለዚህ ክፉ ስራ ተዳርገዋል ብዙ ሰው ቤተክርስቲያን የሌለው ህዝብ ታገኛለሽ መቆሚያ የሌለው እኔ እስካሁን ግሬ አባት አለኝ ፓስተር ታሪኩ አባት አለኝ እኔ ለምን መሰለሽ ቤተክርስቲያን ከነሱ ወጥቼ ቤተክርስቲያን በተከል እሱ እንደ አባት ቤተክርስቲያኑ ይያስባል ይጠይቃል ሰው ይልካል እንዲታይ ያደርጋል እኔ ደውሎ ይጠይቀኛል መሰረት የሌለው በጣም ብዙ ህዝብ ነው ያለው ቤተክርስቲያን ከሄደ አኩራፊ ነው ቶሎ ብሎ ነገር ከተናገርሽ መንፈስ ቅዱስ ከተቆጣ ስጋ የለበሰው ሰው ነው ተቆጣ ብሎ ስለሚያስቡ ቶሎ ብሎ ይሸሹና ያዘው ለቀቀጓ ብን እድሻላል ብለው ወደዛ ይሄዳሉ በልሳን ያስገቡባቸው ሰዎች መተውኛ ጋር ልሳኑ የጮኸ ይወጣ ብዙ አለ አይተሻል እንግዲህ ሰተኛ ልሳን አዎ ይሄ የሉሲፈር ልሳን ማለት ነው እይ ስለዚህ ምድርቷ በዚህ ዓለም ገዢ ተወጥራ ተይዛለች ሰው ሚስጥሩ አልገባውም ያጋንንት አሰራር አልገባውም ህዝቡ አላወቀውም ኢየሱስ ክርስቶስን የገላዳኛ አድርገን ተቀበለናል አዎ ከዛስ ከላይነን አዎ መንፈሳችን ከላይ ሆኗል ስጋና ነፍስ በመድር ላይ አለ ስለዚህ ምድር ላይ ብዙ ጣውረ ሊመጣ ስለሚችል ያንን የማስቆም እንዳይራመድ ማድረግ መከልከል የምንችለው እኛ ነን ባየሩ ላይ በነፋሱ ላይ ሙሉ ስልጣን አለን ማለት ነው ባይኖር ኖሮ ኢየሱስ ተቃውሞት ዳቢሎስ ከናንተ ይሽሻል ብሎ አይነግረንም ነበር ከዚህ ቤት ነው ያለው እንጂ ከሰሜን ከደቡብ አላለም ስለዚህ ቃሉ የታመነስ ከሆነ ድረስ ይሄንን ስራ መስራት ያለብን እዚህ ቤት ውስጥ ነው ማለት ነው ሰው ልክ ቃል ማንበብ ሲጀምር ስራው ያቀዋል ስለዚህ ዞር በል ከህይወቴ ላይ ከትዳሬ ከልጆቼ ላይ ልቀቅ ብለሽ ከህይወቴ ውስጥ ልቀቅ ከዘመኔ ላይ ብለሽ ስታስለቅቂው መስመሩን ሳይወድ በግድ እየከፈተ ይሄዳል አዛ የሚያረጋግጥሽልሽ ነብይ ድንገት ይመጣ ወነተኛው ነብይ ይመጣ እንደኔ ይተንቀጨቀጨ ይመጣልሻል ይልከዋል ኢየሱስ ችግር የለበት ከዛ በኋላ ሰላም ደህና ዋልሽ እንዴት ነሽ እቴ እግዚአብሔር እኮ እንደዚህ አርጎ አሳየኝ ራይ በሩ ተከፍቶ አየሁ ምናም ብሎ ይነግርሽ ይችላል ግን ቀለል የሚል ግን ትክክለኛ ምልክት አስተላልፈልሽ ማለት ነው ያ ማለት ቀድመሽ አንቺ አይተሽዋል ማለት ነው አየሽ ይሄንን ለማድረግ እንደዚህ በማድረግ ነው ከእግዚአብሔር ቃል ጋር በመዋሐድ ከዚህ ነገር ራሳቸውን መጠበቅ የሚችሉት በእንደዚህ መልክ ነው ይሄ ነው እኔ በራሴ ነው እንግዲህ በራሴነት እንደዚህ ነው ማድረግ ያለበት እሱ ሁሉ ጊዜ እንግዲህ የምንሰማው አንድ አይነት መልክት አለ እንዳልሽው በቃ ሄደሃል ተከፍቶልሃል ሆኖልሃል የሚሉ መልክቶችን እንሰማለንና ጥሩ ነው እግዚአብሔር ያስከዳል ያሳልፋል ይከፍታል ማንንም የማይዘጋው እንደጅ ከፍቶ ይሰጣል ይባርካል እግዚአብሔር መልካም ነው የእግዚአብሔር መልካምነት ይናገሩ አይናገሩ አይደለም ጥሩ ነው ነገር ግን ደግሞ እግዚአብሔር ተመለሱ ሳይልም ወይ አይገስጽም ወይ
የተክሳስ መልእክት ስታስተላልፊ የሰዎች ምላሽ እንደው የከፋ ምላሽ አጋጥሞሽ ያቃል? ሰዎች ጥሩ አቀባበል አላቸው? ሰይ እግዚአብሔር ገሰጸኝ፣ ለጥቅሜ ነው የገሰጸኝ፣ ሊያስተምረኝ ነው፣ ሊባርከኝ ነው። ምክንያቱም እየመለሰ እንዲባርካቸው ብላቴናውን ኢየሱስ ላከው ለመጽሐፍ ቅዱስ ሊባርከኝ ነው የመለሰኝ፣ ሊባርከኝ ነው የገሰጸኝ ብለው ነው ሰዎች የሚቀበሉሽ? ወይስ የተክሳስ መልእክት ስታስተላልፊ ከበድ ያለ ምላሽ ነው የሚያጋጥምሽ? ይሄንን እንዳልሽው እሺ ብሎ አይቀበሉት። ምክንያቱም የለመዱት ሌላ ሆና የእግዚአብሔርን መንፈስ የሚያስተይቀበሉ ሰዎች ከሆኑ ቀጥታ ጌታ ያለውን ምንም እንዲህ አላማቻችም፣ ቀጥታ ነው የምናገረው። ሁኔታቸውን አያቸዋለሁ። የማይቀበሉት ከሆነ ለምን ደክማለሁ? ጌታ ኢየሱስ ዘመናችሁን ይባርክ፣ ተባረኩ፣ መልካም ዘመን ብዬ ውርድ ብዬ እሄዳለሁ። ጭቅጭቅ ውስጥም ከነሱ ጋር አልገባም። ግን አልፎ እግዚአብሔር ካስገደደኝ፣ እንድናገር ካስገደደኝ፣ ከተናገርኳቸው ቁጣው በኃይል ነው የሚነደው። በኃይል ነው። ለምሳሌ ውጭ ሀገር ኬንያ ምድር ላይ ሳገለግል፣ ያው ብዙ ሰው ያውቃል ይሰሙኛል ብዬ ተስፋ አደርጋለሁ። ኬንያ ምድር አንድ ወንድም የሚታወቅ ሰው ነው፣ ገጸጽኩት በፊት ለፊት ማለት ነው። ምንም ነገር እንዲህ ሳለ ነው የገጸጽኩት። ስለዚህ ለዛ የተሰጠኝ መልስ የሚያሳዝን ዱላ ነው የተመለሰልኝ ማለት ነው። ያ ሰው ግን እግዚአብሔር ካልተመለስ ካሉ በአንድ እስር ቤት ውስጥ ሆነህ ራስን በራስ ሱሪ የምትታጠቅበት ይሄ ቀበቶ ሱሪ የሚቀመጥበት የለም በእሱ ስትታነቅ ቀበቶ እንዴት ስትታነቅ እያየሁ ነው አልኩት። እንዴት ይህን ቱጃር እንዴት ትላለች ብለው ጠቅላላ በአንዴ ብድግ ብለው ነበር ላይ ላይ ወረዱት ማለት ነው። እግዚአብሔር ግን ሁለት ወር እንኳን አልቆየም። ሁለት ወር ሳይቆይ ያ ሰው ብሩ አላዳነው፣ ፎቁ አላዳነው፣ መኪናው አላዳነው። እስከ ዛሬ ስቲል ወይኒ ቤት ነው የሚኖረው። እግዚአብሔር ተመለስ እንዳለው ቢመለስ ኖሮስ በረከት ነበር። ለብዙ ሰዎች ምን ይሆን ነበር? የመዳን መንገድ የማምለጥ መንገድ ይሆን ነበር። ሰዎቹ በኋላ እኔ ጋር ደወሉና እባክሽ ይቅርታና እንደዚህ አድርጊ። እኔ ምን ላድርግ? እኔ አይደለሁም እኮ ዱላውንም ያመጣችሁት ለጌታ ነው እንጂ ለእኔ አይደለም። እኔ ማስተራ ሰው ነኝ። የተናገረው ጌታ፣ ያደረገው ጌታ፣ የገጸጸው ጌታ፣ ሁሉንም ስራውን በግልጽ እያወቃችሁ እኔ አላቅም። እኔ የመጣሁት እንግድነት አገልግሎት ተጋብዤ ነው። ስለዚህ ይሄ ነው የሆነው። እግዚአብሔር ያደረገውን ያድርግኛ ምንም ማለት አንችልም ብዬ እኔ ዝም አልኩ። ትልልቅ ኮንፈረንስ ላይ ሄጄ አገልግያለሁ። እግዚአብሔር አንድ ቦታ ላይ መጋረጃችሁን ቅደዱ በይና ስበኪ ብሎኝ በእናንተ መጋረጃ ምክንያት ህዝቤ ሜዳ ላይ ፈሷል ብለሽ ስበኪ ብሎኝ አሰብኩኝ። እዛ ቦታ ላይ ቆሜ ስሰብክ ግን ምሳ የሚጋብዙኝ ሰዎች በፊት በሌላው ቀን የጋበዙኝ ሰዎች ጠፍተው አንድ ሰው ምሳ ቦታ አብሮኝ የነበረው አገልጋዮቹ እንኳን አብሮኝ የነበሩት አገልጋዮች ከኔ ተለይተው ማለት ነው። ስለዚህ እኔ መገጸጽ የለውም ወይ? እግዚአብሔር በጣም ነው የሚገጽጸው። በጣም አልፎ መሪዎችን ሁሉ ሊገጽጽ ይችላል። ግን የሚቀበል ጆሮ ሲኖር ነው ለሁሉም ሰው ማለት ነው። ሰዎች መገጸጽን አይፈልጉም። ስትቆጭሽ አይሉም። የእግዚአብሔርን ድምፅ ራሱ ጌታ እንዲህ ይላችኋል፣ ንስሐ ግቡ፣ እንደዚህ ጸልዩ ብለሽ እንኳን ብትይ ለሁለት ደቂቃ አንቺ ደስ እንዲልሽ ሊሉ ይችላሉ። ከዛ ባለፈ ግን ምንም ነገር አይመስላቸው። በአብዛኛው ያው አገልጋዩንም ወደዚህ ወዳልተፈለገ አቅጣጫ ለመሄዱ ህዝቡም ተጠያቂ ነው። እውነት ነው። ቅድም እንዳልሽው መልካም የሆነውን ከእግዚአብሔር የሆነውን ድምፅ ህዝቡ ሪጀክት እያደረገ ከዛ ነገር ጋር አብሬ አልቆምም እያለ ከሚያባብል ቃል ካላቸው እና ጎሽ ጎሽ ብቻ ከሚሉ መስማት የሚፈልገውን ነገር እንዴት ነው ጆሯቸውን የሚያሳክክ ነገር መስማት ይፈልጋሉ። ለራሳቸው አስተማሪ ያዘጋጃሉ። መጨረሻው ዘመን እንደሚለው ለራሱ አስተማሪን እያዘጋጀ የራሱ መልእክት እየመረጠ ህዝቡም ተጠያቂ ነው የሚል አቋም አለኝ እኔ። አገልጋዩ ወደዚህ ለመድረሱ አገልጋዩ በህዝብ መነዳት የለበትም። የህዝብ ፊት እያየ የህዝብ ፍላጎት እያነበበ ሳይሆን ነቢይ የእግዚአብሔር አፍ ነው። የእግዚአብሔርን እየሰማ የእግዚአብሔርን ልብ ነበር ማፍሰስ የነበረበት። እግዚአብሔር ደግሞ የሚወደውን ሁሉ ይገስጸዋል ነው የሚለው መጽሐፍ ቅዱስና እግዚአብሔር ሲገስጸን መስማት ይሆንልን ሁላችን። ዘመኑን እንዴት ታየዋለሽ? አሁን በፊታችን ያለውን ዘመን ሀገራችንን እንደ እግዚአብሔር ሴት እንደ ነቢይ እንዴት ታይዋለሽ? እስኪ አሁን በቅርብ አንድ ራእይ እያየሁ ነበርና ሁለትን መሪዎችን ያው ስማቸውን አልጠቅሰውም፣ ግን ሁለት መሪዎችን ማለት ነው ከዛኛው እና ከኛ መሪዎች መካከል ሁለቱም መሪዎች አንዱ ተጎድቷል በመሳሪያ፣ አንዱ ግን ወደ መኪና ያስገባል ማለት ነው። እያስገባ እያለ አንደኛው ሰው ደግሞ መሪ ከሆኑት መካከል አንዱ ከመኪናው ፊት ቆሞ ይሄ ልክ አይደለም ብሎ ይናገራል። እኔ ሰማዋለሁ፣ ቆሜ አያቸዋለሁ። ይሄ ልክ አይደለም እያለ ይናገራል። ከዛ በኋላ በቀጥታ ከራእዩ ተመልሼ ጌታ ወይ ምንድን ነው ደግሞ ምን ሊሆን ነው ምን ሊመጣ ነው ይሄም አልበቃም ብዬ በጣም በብዙ በእግዚአብሔር ፊት ጸልያለሁ። በጣም መጸለይ የሚያስፈልግበት ጊዜ ነው። ይሄን ቋንቋ የሚያደባልቅ መንፈስ በሰፊው በምድራችን ላይ ተንሰራፎ ነው ያለው። በተለይ በተለይ ቅዱሳኖች በመቃወም ቢጸልዩ መፍትሄም ያለው እኛ ጋር ነው። እግዚአብሔር እጁን እንዲዘረጋ
بدفنو مستلالفو ملكت هزبو باتغات مسالي علبت ودفيت لمي مات او بركات تاس انو يدرغا بنيالون يالون منفس مكتات مسكو انشالال كدسانوش ما يازم يسفلغان كزينو اهون كادمو ببلتا اهون يسفلغان هالبين لكنه إخبار كلام يميت أيوة كميت أيوة عند الهونة بأن تناستوا لالا نيلا. تجربة صفات أرو نعمل نايو كلامي بالو بهير كلامي بالو كلل كلامي بالو نجار يالنا ويمن كوتر ونجي. تجربون كمن فساوي أنجل كما يتأيوا عند الهونة منشو أنستوا لم قدم سيل ودزي برنامج كم جوات أتمنى فيتي تناجعرنا برا بيا ميديا ولاي. ይተላየ የከባባድ ህመሞች በክርስቲያን ወገኖች ላይ በቅዱሳን ላይ የተሰማ መዋጮች ሲሰበሰቡ ጎፈንድሚ ሲከፈት እነሱ ሼር በማድረግ ተጠምደናልኛ ችግሩን ከመይታየው አንግል ብቻ በመመልከት ማለት ነው ነገር ግን ከመይታየው ከመንፈሳዊ ዓለም አይተን የችግሩ ምንጭ ምንድነው ለምድሪ ቅዱሳን ቤት እንደዚህ በበሽታ እየተመታ ያለው ከባባድ በሽታ የቅዱሳን ገንዘብ በህክምና ውጪ ልኮ ሰዎችን በማሳከም ለሚሊየን የሚቆጠር ገንዘብ ነው እየተበዘበዘ ያለው አንድን ሰው ለማሳከምና ያ ገንዘብ እኮ እኛ ነገሩን ከመይታየው ለማስቆም ነው ቢሆን ወንጌል ይሰራበት ነበር ቤተክርስቲያን ይሰራበት ነበር እየተባባለን እየተነጋገረን ነበርና ነገርን ከመይታየው አንግል ማስተዋል ለመጪው ዘመናችን ትልቅ ነገር ነው እነት ነው ማለት እግዚአብሔር ይርዳን እሱን ማስተዋል እንድንችል እንግዲህ አዎ እነት ነው እዚ ላይ ሰው መንቀት አለበት ምን ያረጋል ሰይጣን ነገር ያበዛ ህዝቡን ይቀንሳል እግዚአብሔርስ ነገር እየቀነሰ ህዝቡን ያበዛል መንቃት ያለበት ክርስቲያን አሁንም ደግሜ የምናገረው አይፍራው ዳቢሎስን ብዙ ክርስቲያን እዛው ይቀመጣና እዚህ ይቀመጣ የሚል የበዛበት ዘበላይ ነው ያለነው ዳቢሎስ ምንም ይፈራደም እሱ የሚጮህ ውሻ ስለሆነ አስሮ እንደውም ይያየ አስሮ ይያየ የእግዚአብሔርን በረከተኛ በበረከቱ ስንሞላ ማየት አለበት በቃ አንዳንዴ ልክ ስልክ ላይ ከሆነ እንደዚህ አርጉ በየካልኩ አይደንም ኩልኝ ስኮ የኔ ነው እስከማለት ይደርሳል መንፈሱ አይሽ የዚህ ዓለም ገዢ የኔ ነው ምክንያቱም በብስጭት በመናምን ከእግዚአብሔር ቤት ምን አርጎታል አውጥቶት በቃ በስም ብቻ ቆጭ እንዲል ያደርጋቸዋል የላኛው መታወቂያ ይዘን ነው እዚህ ምን ተዳደረው እዚህ ደግሞ ረግጣ ነው እንድንኖር ስልጣን ሰጥቶናል ኢየሱስ ስለዚህ የመርገጥን ስልጣን ያዘ ሰው እንዴት ይተረገጠ ይኖራል እንዴት ቅዱሳኖች እንደዚህ ይሆናሉ ለምን አይቀውም ለምን ክብረት ያርጋሉ ከዳብሎስ ጋር እግዚአብሔርን ቃል በመብላት የዳብሎስ ስራ ማፍረስ ይጠበቅባቸዋል እንዴ ኩላሊቱን ሆኖ ሲመጣ እኔ ጋር እንዴ እኔ እኮ ኩላሊቱን የፈጠረ ኢየሱስ እኔ ጋር ስለዚህ አንተ ፈጣሪ ከኔ ጋር ለልቀቅና ሄድ ወዴት ነው የመጣው አድራሻ ከዚህ አይደለም ለነለው ይገባል ብዙ ጊዜ ምንድነው እናደርገው እነዚህን የተማሩትን ዕውቀት ያላቸው ልጆች መፈለግ እነሱ ላይ ጫና ከዛ እነሱ የሚጽፉትን ደብዳቤ ይዞ የሞት አዋጅ ይዞ መዞር ምን ለማድረግ ሞት ደርሷል ስለዚህ ባካቹ ከመሞት በፊት ገንዘብ አምጡ ቅዱሳኖች እንደዚህ ሆኑ እንዲፍለጡ እንዲቆረጡ አይሽ ግን መቅደም ያለበት ማነው ክርስቶስ ነው እግዚአብሔርን መጠየቅ ነው ትልቁ ነገር ከእግዚአብሔር ጋር መስማማት ነው ይሄ ችግር ሲፈጠርና ቅዱሳኖች እንግዲህ በዚህ ነው እየተመታን ያለነው ጌታ ዋቂ ወለት ነው ፊታችንን ወደ ኡነተኛው መፍትሄ ወደ እግዚአብሔር መመለስ ይሁንልን አሜን ነብዩት በጣም ነው ማመሰግነው አሜን ጊዜሽን ሰጠሽ አሜን እግዚአብሔር ያስተማርሽን ነገር ሁሉ ስላካፈልሽ ደግሞ የሰሙ የተካፈሉ ሁሉ ወለት በቅንነት ያደመጡ ሁሉ የሚጠቀሙበት ራሳቸውን የሚጠብቁበት የሚያመልጡበትን ኡነት ይዘሽልን ስለመጣሽ ጌታ ኢየሱስ ዘመንሽን ይባርከው እግዚአብሔር አገልግሎትሽን ይባርክ አሜን ህቲ ተባረክ አሜን እግዚአብሔር ያክብርልሽ አሜን አመሰግናለሁ እኔ ዘበነሽን ጌታ ይባርክ ተባረኪ ቅዱሳኖችንም እግዚአብሔር ይባርካቸው የሚሰሙት በቅንነት እንዳልሽ በቅንነት ይስሙት የእግዚአብሔር ሐሳብ ጋር አብረው ይሂዱ ጌታ ይባርክሽ አመሰግናለሁ አሜን የተወደዳችሁ ተመልካቾቻችን በኒቆዲሞስ ሾው ዛሬ ከእንግዳይ ጋር የነበረን ቆይታ ይህንን መስል ነበር የሚያንጽ የሚያስተምር ቀደም ሲል እንደተናገርኩት ራሳችሁን የምትጠብቁበት የምትጠቀሙበት እንደሚሆንላችሁ ባለሙሉ ተስፋ ነኝ ሳምንት በሌላ እንግዳ በሌላ ፕሮግራም ተጠብቃችኋለሁ አዘጋጅና አቅራቢዋ ትግስት እጅጉ ነኝ እስከ ሳምንት መልካም ሳምንት